سلام بيت سبوچن بيت ناچو اندا تلمدو يزاريو تاريك نغاراچو حنا مسرت ناي بزاريو تاريك نغاراچن لاي يمنا نسالاچو تاريك ينغستا نغستا زوديتون تاريك يونا يمنا نساو حساب تاماين تچباچن دي هونلن يمنا اسقمطلاچو ماطاقشا يفسحا يازي كاسا مصحاف يونو يا ايتيوبيا يا 5000 عمت تاريك كالتزمرلت اياسو اسكا تزمرلت ايهادي قص 2 يونال يهنن مصحاف مسرت ادرغن በምናነሳላችሁ ታሪክ ላይ ሐሳብ አስተያየት ካላችሁ ከስር በሚገኘው የሐሳብ መስጫ ሳጥናችን ላይ ሐሳባችሁን እያስቀመጣችሁልን ቤተሰብ መሆን ትችላላችሁ። እንዲሁም ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። የንግስተ ነገስታት ዘውዲቱ ዘመነ መንግስት ዘውዲቱ ከአባታቸው ከዳግማዊ ሚኒሊክና ከእናታቸው ከወይዘሮ አብቹ በያን ሚያዝያ 22 ቀን 1968 ዓመተ ምህረት በእናዋሪ ከተማ ነበር የተወለዱት። እናታቸው ወይዘሮ አብቹ በያን ከወረኢሉ ባላባት የተወለዱ ናቸው። አጼ ሚኒሊክ ቀደም ባለው ጊዜ ወይዘሮ ሽዋረጋንና ልጅ አስፋውሰንን ወልደው ስለነበር ዘውዲቱ ሶስተኛ ልጃቸው ነበሩ። ሁለቱ ልጆች ሚኒሊክ በህይወት ያሉ ስለሞቱ የቀሩት ልጃቸው ዘውዲቱ ብቻ ነበሩ። ዘውዲቱ ጥቅምት 13 ቀን 1875 ዓመተ ምህረት ገና የ6 ዓመት ተኩል ልጅ ሳሉ ለአጼ ዮሐንስ ልጅ ለራስ አራያ ዮሐንስ ተድረው ወደ ትግራይ ግዛት ሄዱ። የባለቤታቸው የራስ አራያ እድሜም 12 ዓመት ነበር። ጋብቻውም የንጉሰ ነገስት ዮሐንስንና የንጉስ ሚኒሊክን ስምምነት ለማጠንከር ታስቦ የተደረገ ነው። ይህ ከሆነ ከአምስት ዓመት በኋላ ባለቤታቸው ራስ አራያ ታሞ ሰኔ 19 ቀን 1880 ስለሞተ ዘውዲቱ ወደ አባታቸው ወደ ሸዋ ተመልሰው መጡ። በ1884 ዓመተ ምህረት ደጃችቤ አጥናፍ ሰገድን አግብተው አራዳ በሚገኘው በደጃችቤ ቤት መኖር ጀመሩ። በወቅቱ የፊት አውራሪነት ማዕረግ የነበራቸው ውቤ ከዓመታት በኋላ ከባለቤታቸው ከዘውዲቱ ጋር ይጋጩና በጥፊም ማታሉ። ዘውዲቱም በነዴት በጠዋት አምልጠው ወደ ቤተ መንግስት ሄደው መመታታቸውን ለሚኒሊክ ሲነግሩ እምዬ ሚኒሊክ ውቤን ያስጠሩና ምን ነው በጥፊ መታኸኝ ብለው ጠየቋቸው። ደጃች ውቤ መልሳተው አቀርቅረው ሳለ ሚኒሊክ በጥፊ ያጮሏቸውና ወደ ቤታቸው በሰላም ይሸኟቸዋል። ወይዘሮ ዘውዲቱ ግን ወደ ቤታቸው መመለስ ስላልፈለጉ በዚያው ጊዜ ተፋቱ። ቀጥሎ በ1893 ዓመተ ምህረት የጎንደር ገዢ የነበሩትና የእቴጌ ጣይቱ የወንድም ልጅ የሆኑት ራስ ጉክሳ ወሌን አግብተው በኡራኤል ቤተክርስቲያን አጠገብ በሚገኘው የአሁኑ የአዲስ አበባ ከተማ አስተዳደር የጤና ጥበቃ ቢሮ ያለበት ቦታ ላይ ይኖሩ ጀመር። ለዚህም ነው ሰፈሩ የንግስት ሰፈር እየተባለ የሚጠራው። ሚኒሊክ ሲታመሙ ዘውዲቱ ከቤታቸው ወደ ቤተ መንግስት በመሄድ ከእንጀራ እናታቸው ከእቴጌ ጣይቱ ጋር አባታቸውን ሲያስታምሙ ቆዩ። በ1906 ከሚኒሊክ ማለፍ በኋላ ጣይቱ ከቤተ መንግስት እንዲገለሉና በግዞት ወደ እንጦጦ እንዲሄዱ ሲደረግ በተመሳሳይ ዘውዲቱ ምርስታቸው ወዳለበት ሃሌ ወደሚባል ቦታ ተላኩ። የሚኒሊክ ተወላጅ ልጅ ኢያሱ ከስልጣን በኃይል መውረዱን ህዝቡ እንዳይቃወም በሚል መነሻና ቀደም ሲል በተጠቃቀሱት ምክንያቶች መነሻነትም ዘውዲቱን ማንገስ የውዴታ ግዴታ ነበርና ከነበሩበት ከፋሌ ወይም ሰላሌ አስመጥተው አነገሷቸው። መስከረም 17 ቀን 1909 ዓመተ ምህረት ወይዘሮ ዘውዲቱ ንግስተ ነገስት ተብለው በአባታቸው ዙፋን ሲቀመጡ እድሜያቸው 41 ሞልቶ ነበር። በዚሁ ጊዜም በሹማምንቱ ምክክር ባለቤታቸው ራስ ጉግሳ ወሌን የቀድሞውን ግዛታቸውን ጎንደርን እንደገና ሹመው ከቤተ መንግስቱ እንዲርቁ አደረጓቸው። የካቲት 4 ቀን 1909 ዓመተ ምህረት በአራዳ ቅዱስ ጊዮርጊስ ቤተክርስቲያን ሥርዓተ ንግስ ተደርጎላቸው ንግስተ ነገስታት ዘውዲቱ ወለተ ለዳግም ሚኒሊክ ስይምተ እግዚአብሔር ተብለው በሊቀ ጳጳሱ በአቡነ ማቲያስ እጅ ቅባ መንግስት ተቀብተው ዘውድ ሲጭኑ የሐረር ገዢ የነበሩት የራስ መኮንን ልጅ ተፈሪ ደግሞ አባታቸው ሰጥቷቸው የነበረው የደጃዝማችነት ማዕረግ ከፍ ብሎ ራስ ተፈሪ ተባሉና ታላቁን የሰለሞን ኒሻን ተሸልመው ለአልጋ ወራሽነት የሚገባው ክብርና ሥርዓተ ጸሎት ተደርጎ
ልዑል አልጋ ወራሽ ተብለው ተሰየሙ። በዚህ ዕለት ከቤተ መንግስት አልፎ የማያውቀው የኤሌክትሪክ መብራት ከቤተ መንግስት እስከ አራዳ ጊዮርጊስ ተዘርግቶ በአውሮፓውያኑ ድጋፍ የአዲስ አበባ ህዝብ ልዩ ነገር እንዲያይ ሆነ። በንግስት ዘውዲቱ የሸዋ መኳንንት ደስ ሲሰኙ፣ በራስ ተፈሪ አልጋ ወራሽነትም አውሮፓውያን ቆንጽሎች ተደሰቱ። የንግስ በዓሉም በደማቅ ሁኔታ አለፈ። ይህ በሆነ በሳምንቱ ግርማዊት ነገስተ ነገስታት ዘውዲቱ የከፋ ገዢ ለነበሩት የአክስታቸው ልጅ ለሆኑት ለራስ ወልደ ጊዮርጊስ የንጉስነት ዘውድ ሰጥተው የበጌ ምድርንና የሰሜን ንጉስ አድርገው ሾሟቸው። ንግስት ዘውዲቱ ሃይማኖታቸውን ወዳጅ፣ በጾም በጸሎት የተጉና የህይወታቸው ሚዛን ወደ መንፈሳዊነቱ ያዘነበለ ነበር። የቀድሞዎቹ የነገስታት ሚስቶች ወይም እቴጌዎች የዘውዲቱን አይነት ሙሉ የንግስና ስልጣን እድል ሳያገኙ በእቴጌነታቸው ብቻ ለፖለቲካው ልዩ ትኩረት ያደርጉ ነበር። ንግስት ዘውዲቱ ግን ካለፉት ሴት ባለስልጣናት ፍጹም የተለዩ ነበሩ። ሌላው ቀርቶ ፊት ለፊት ለመጣባቸው ጠላት እንኳን በአግባቡ የተጋፈጡበት አጋጣሚ የለም። ለዚህም ነው ጥቂት ጸሐፍት ምስኪኗ ዘውዲቱ እያሉ የሚጠሯቸው። ማንም ሹም ያለ ስልጣኑ ያሻውን ሲፈጽም ለአገር ከጠቀመ ይሁን ብያለው ማለት እንጂ እንዴት ያለ ስልጣኑና ያለ እኔ ፍቃድ ማለትን አያውቁበትም። ፖለቲካዊ ጉዳዩን ሙሉ ለሙሉ ለመምራትና የአውሮፓን ስልጣኔ በኢትዮጵያ ለማስፋፋት በሚል ራስ ተፈሪ ያደርጉት ስለነበረው ጥረት ሁሉ ዘውዲቱ እንቅፋት ሆነውም እኔ እያለሁ እንዴት ብለውም አያውቁ። ይህን ማድረጋቸው ተገቢ ቢሆንም ገደብ ያለፈው የዋህነታቸው በስተመጨረሻ ሳይጎዳቸው አልቀረም። እርሶ በጸሎቶ ይርዱኝ፣ እኔ ፈጽመዋለሁ ይሉ ነበር አልጋ ወራሹ። የሚያገኙትን መልስ እሺ የሚል ነው። ንግስት ዘውዲቱ እንደነገሱ የነገስታት ደንብ ነውና በወቅቱ የነበረው መገበያያ ገንዘብ በሚኒሊክ ምስልና ስም የታተመውን የተቀረጸው ስለነበር እርሱ ቀርቶ በዘውዲቱ ስምና ምስል ሊቀረጽ ታስቦ በብር፣ በአላድ፣ በሩብ፣ በመሐለቅ ተከፋፍሎ ከተዘጋጀ በኋላ የገንዘብ ሚኒስትሩ አይተው ፈቃዳቸውን እንዲሰጡና እንዲታተም ሲጠይቋቸው እኔን የኢትዮጵያ ሕዝብ መርጦ ያነገሰኝ የዋልኩለት ውለታ ኖሮ ሳይሆን የአባቴን ውለታ አስቦ ስለሆነ እኔም በበኩሌ የአባቴ ስም የሚጠራበትን ማሰብ ስላለብኝ በአባቴ ስም የታተመው ገንዘብ ተሰርዞ በእኔ ስም የታተመ ገንዘብ እንዲተካ አልፈቅድምና በዚያ ይቀጥል። በእኔም ስም ሊታተም የተሰናዳው የመታሰቢያ ስጦታ ብቻ ይታተምበት ስላሉ በሚኒሊክ ስም የታተመው ገንዘብ እንዲቀጥል ሆኗል። ንግስት ዘውዲቱ ከ1909 እስከ 1922 ዓመተ ምህረት ድረስ በነበረው የስልጣን ዘመናቸው ምንም እንኳ በአንኳር አንኳር ፖለቲካዊ ጉዳዮች ላይ ትኩረት ባያደርጉ በዘመናቸው ሰርተዋቸው ያለፉት ስራዎች ቀላል አልነበሩ። ከእነዚህም ውስጥ ዛሬም ድረስ አገልግሎት እየሰጠ የሚገኘው የንግስተ ነገስታት ዘውዲቱ መታሰቢያ ሆስፒታል አንዱና ግንባር ቀደሙ ነው። ሐኪም ቤቱን በዘመናቸው ሲያቋቁሙት ለሴቶች ማዋለጃ እንዲሆን በሚል ነበር። አባታቸው የጀመሩትን አገር የማዘመን ጅምርም እንዲቀጥል ይፈልጉ ነበርና ለዚህም ዘመናዊ ትምህርት ወሳኝ መሆኑን በመረዳት የአዲስ አበባውን ቅዱስ ጊዮርጊስ ትምህርት ቤት አሰርተው አገልግሎት እንዲሰጥ አድርገዋል። በተጨማሪም በ1914 ዓ ም የተቋቋመው ብርሃንና ሰላም ማተሚያ ቤት የዘመናቸው ውጤት ነው። ትምህርት በሚመለከት ያወጁት አዋጅም ለዘርፉ የነበራቸውን ጠንካራ አቋም የሚያረጋግጥ ነው። ልጅ ያለው ሰው ሁሉ ልጁን ስጋዊና መንፈሳዊ የሆነ ትምህርት እንዲማር የሚያስገድድ አዋጅ፣ ልጅ ያለው ልጁ ክፉንና በጎ የሚለይበትን ንጉሱንና ፈጣሪውን የሚፈራበትን እውቀትን ለማግኘት የንባብና የጽህፈት ትምህርት ያላስተማረ መቀጫውን 50 50 ብር እየከፈለ የመቀጫው ገንዘብ ወደ ቤተ ክርስቲያን እየገባ ለነዳያን ምግብና ልብስ ይሆናል። የንስሐ አባትም ይሆንክ ቄስ ሁሉ የንስሐ ልጆች ልጆቻቸውን አስተምሩ ብለህ ከመከርክ በኋላ ምክርህን የማይቀበሉ ቢሆኑ ግን አዋጅ አፍራሾች መሆናቸውን ለአገሩ ሹም አስታውቅ። የገጠር መሪ ጌታም ይሆንክ
በቤተ ክርስቲያኑ ከሌላው ግብር ጋር ቀላቅለ የሰበካውን ሰዎች ልጆች የንባብና የጽህፈት ትምህርት አስተምር። የደብር አለቃ ይሁንክም ሰው ፈጣሪውን አውቆ የሚጠቀምበትን በደብረህ መንፈሳዊ ዕውቀት ለምእመን በሚገባው ልክ የስብከት ትምህርት በየደብረህ አስተምር። ሳታስተምር የቀረህ እንደሆነ ግን በሹመትህ ትቀጣለህ። ደግሞ ልጅ ያለ ሰው ሁሉ ልጅህ የንባብና የጽህፈት ትምህርት ከተማረ በኋላ ለህይወቱ ለኑሮ የሚያሻውን ገንዘብ ለማግኘት እንዳይቸገር በአገራችን ካለው የእጅ ሥራ ልብህ የሚወደውን አንዳንድ የእጅ ሥራ እንዲማር አድርግ። ለትዳሩ የሚሆን የእጅ ሥራ ሳታስተምረው የቀረህ እንደሆነ ግን በአካል ጉዳይ ካሳ ግማሽ ወደ ድሆች ተማሪ ቤት የሚገባ መቀጫ 50-50 ብር ትከፍላለህ። ይህንንም ትምህርት ይማር የተባለው ልጅ እድሜው ከ7 ዓመት እስከ 21 ዓመት ድረስ ያለውን ነውና ለዚህ በላይ ላለው የትምህርት እድሜ በተላለፈው ልጅ አባቱ አላስተማርክም ተብሎ አይቀጣም። ጥቅምት 11 ቀን 1921 ዓመተ ምህረት። ይህ አዋጅ ተግባር ላይ በመዋሉም በተለይ በአዲስ አበባ አካባቢ በርካቶች ልጆቻቸውን ዘመናዊ ትምህርት እንዲማሩ አድርገዋል። ንግስት ዘውዲቱ የአባታቸውን የሚኒሊክ ስራና ተግባር ቀጣዩ ትውልድ ያስበው ዘንድም በቅዱስ ጊዮርጊስ አቅራቢያ የሚገኘውን የሚኒሊክ ሐውልት አሰርተውላቸዋል። የዳግማዊ ሚኒሊክ አደባባይ በሚባለው ቦታ ላይ የቆመው ሐውልት በጀርመናዊ መሐንዲስ በሙሴ ሄርትል አስጠንተው ሐውልቱ በጀርመን አገር በነሐስ ተሰርቶ እንዲመጣ አዘዙ። ሐውልቱ መጥቶ የተመደበለት ቦታ ተደልድሎ ከተዘጋጀ በኋላ ገና ሳይተከል ዘውዲቱ ስላረፉ አልጋውራሹ ጥቅምት 22 ቀን 1923 ዓመተ ምህረት በታላቅ ክብረ በዓል እንዲተከል አድርገዋል። ወደ መንፈሳዊ ተግባራቸው ስናልፍም ለብዙ መቶ ዓመታት ጸንቶ የቆየው ኢትዮጵያውያን ከሊቃውንቶቻቸው ውስጥ ጳጳስ መሾም አይችሉም የሚለው የግብጾች በአንቀጽ 42 ያካተቱት ሕግ ቀርቶ ለመጀመሪያ ጊዜ በንግስት ዘውዲቱ የጥረት ውጤት ግንቦት 18 ቀን 1919 ዓመተ ምህረት አራት ኢትዮጵያውያን የጵጵስና ሹመት ሊያገኙ ችለዋል። የእስክንድሪያው ፓትርያርክ አቡነ ዮሐንስም ኢትዮጵያ ድረስ መጥተው የኢትዮጵያን ተወላጅ ጳጳስ አድርገው አዲስ አበባ ላይ ሾመውና ባርከው ተመልሰዋል። ስለዚህ በዘውዲቱ ጊዜ ኢትዮጵያውያን የራሷ ጳጳስ ኑሯት ቆየችና በ1951 ዓመተ ምህረት ደግሞ የራሷ ሊቃነ ጳጳሳት መሾም የሚችል በማግኘቷ ከእስክንድሪያ ማስመጣቱ ቀረ። ንግስት ዘውዲቱ በአዲስ አበባና ከአዲስ አበባ ውጪ በሚገኙ ከተሞች በርከት ያሉ አብያተ ክርስቲያናትን አሳንጸዋል። ያረጁና የፈራረሱትንም አሳድሰዋል። ለምሳሌ ያህል በ1909 ዓመተ ምህረት ተመስርቶ ከ10 ዓመት በኋላ የተፈጸመው የበዓታ ገዳምን በማሰራትና ሙሉ መተዳደሪያ በመስጠት በጸሎት ቤታቸው ተቀምጦ የነበረውን የአጼ ምኒልክ አጽምም እንዲያርፍበትና እንዲቀደስበት አድርገዋል። ሌሎቹም የአዲስ አበባ ጴጥሮስ ወጳውሎስን፣ የአዲስ አበባ ደብረ ነገስት ቁስቋምን፣ የአዲስ አበባ ቅዱስ ዮሴፍን፣ ደብረ አሚን ተክለ ሃይማኖትን፣ ቅዱስ ቂርቆስን፣ የአዲስ አበባ ደብረ ሰላም እስጢፋኖስንና ሌሎች በርካታ አብያተ ክርስቲያናትን በዘመናቸው አሰርተዋል። በተጨማሪም በኢየሩሳሌም በሚገኘው ቦታ የኢትዮጵያ ቤት ተብሎ የሚጠራውን ከ90 በላይ ክፍል ያለውን ትልቅ ፎቅ ቤት አሰርተው ከኪራዩ ገቢ ሩቡ በኢየሩሳሌም ለሚኖሩ መናንያን መርጃ እንዲውልና ቀሪው ለመንግስት ጉዳይ እንዲሆን አድርገዋል። ንግስት ዘውዲቱ በዚህ መሰሉ መንፈሳዊ ተግባራት ላይ ትኩረታቸውን አድርገው ሲሰሩ ልዑሉ አልጋወራሽ ራስ ተፈሪ ደግሞ በዚህ ዓመታት በአውሮፓውያኑ ድጋፍና በኢትዮጵያውያን ምሁራን ረዳቶቻቸው እየታገዙ ግዙፍ ተግባራትን እየከወኑ ኢትዮጵያን የማዘመንና የማሰልጠን ሂደታቸውን ቀጥለዋል። በንግስተ ነገስታት ዘውዲቱ ዘመነ መንግስት እነዚህን የመሳሰሉ ተግባራት ሲከናወኑ አገሪቱ ሰላም የሰፈነባትና የዘውዲቱ የስልጣን ዘመንም የተረጋጋ የነበረ ሊመስለን ይችላል። ነገር ግን ከመቼውም ጊዜ የበለጠ አደገኛ የስልጣን ትግልና ሽኩቻ የነበረበት፣ በየጊዜው በአልጋ ወራሹ ላይ የሚነሱ አድማዎች የበረከቱበት፣ ሹማምንቱ ጎራ ለይተው የተናቆሩበት፣ በወሬ በሐሜትና በአሉባልታ ብዙዎች የተቀጡበት፣ ዘውድ የጫኑት ንግስት የተካለቡና የተዋከቡበት፣ በሁለት ቤተ መንግስት ግብር የተበላበት፣ የንግስትና የአልጋወራሽ ስልጣን
ማን አዛዥ ማን ታዛዥ እንደሆነ ያልተለየበት ብዙ አወዛጋቢ ክስተት የተስተናገደበት ዘመን ነበር። ልጅ ኢያሱ ማለትም ከዘውዲቱ ቀድሞ ነግሶ የነበረው ከስልጣን መሻሩ በቤተ መንግስቱ አደባባይ በአዋጅ ሲነገር በአዲስ አበባ መጠነኛ የተኩስ ልውውጥ ተደርጎ ከአምስት ሰዎች በላይ ሞተዋል። ከዚያም በኋላ ኢያሱ ደጋፊዎቻቸው ያደረጓቸው ጦርነቶች ሁሉ ሳይሳኩ ቀርተዋል። እነዚያ ሁሉ የፊት ለፊት ፊልሞች አልፈው አዲሱ ሹም ሽር ከተከናወነበት ጊዜ ጀምሮ ትግሉ በሁለቱ ተሿሚዎች በንግስ ዘውዲቱና በራስ ተፈሪ መካከል ሆነ። ይህም ሲባል ሁለቱ ባለስልጣናት በግልጽ ባይፋጠጡም የሁለቱ ጎራ ደጋፊዎች ትግል እየበረታ ሄደ። በአንድ ወገን በራስ ተፈሪና በደጋፊዎቹ ምሁራንና መኳንንት፣ በሌላ በኩል ደግሞ የቀድሞ ወግና ስርዓት የመቀጠል አለኝታ ምልክት አድርገው ዘውዲቱን በሚያዩ ወግ አጥባቂ መኳንንት መካከል የተደረገ ፍጥጫ ነው። ከወግ አጥባቂው በኩል የአቡኑና የእጨጌው መንፈሳዊ ድጋፍ የማይለያቸው ፊታውራሪ ሀብተ ጊዮርጊስ ግንባር ቀደምትነቱን ይዛሉ። በሁለቱ ወገኖች መካከል የነበረውን ፍጥጫ ባህሩ ዘውዴ ሲገልጹት በወግ አጥባቂዎቹና በተፈሪ መካከል የነበረው ልዩነት በጥቅሉ ሲታይ ኢትዮጵያ በነጻነት ባለችበት ቆማ ትቅር ወይስ የውጭ ሀያላንን ተጠግታ ወደፊት ትራመድ በሚለው አማራጭ ላይ የሚሽከረከር ነበር ይሉታል። የምሁራኑ ራስ ተፈሪን መደገፍም ከዚሁ ጋር በተያያዘ የሚታይ ነው። በሚኒሊክ ዘመን የተሾሙት 12 ሚኒስትሮች ስልጣናቸው ስር የሰደደ መሆኑ ይታወቃል። ብዙዎቹም ከተፈሪ ይልቅ ለዘውዲቱ አክብሮት ነበራቸው። ለዚህም ይመስላል የመጀመሪያው አድማ ሚኒስትሮች ይሻሩ በሚል መነሻ የተጀመረው። በዚህ በመጀመሪያው አድማ ላይ የራስ ተፈሪ ተሳትፎ እምን ድረስ እንደነበር በውል አይታወቅም። ነገር ግን በቀጥታም ባይሳተፉበት በተዘዋዋሪ በደጋፊዎቻቸው አማካኝነት የተቀሰቀሰ አድማ እንደሆነ የብዙ ጸሐፍት ግምት ነው። አድማው ህዝባዊ ገጽታ ያለው ይምሰል እንጂ አንቀሳቃሾቹ መሃል ሰፋሪዎች ነበሩ። በጦርነትና በተለያዩ መንገዶች አልጋ ወራሹ አስፈሪ ጠላቶቻቸውን መንጠረው ጨረሱ። ዘውዲቱና ዘውዳቸው ያለ ደጋፊ ብቻቸውን ቀሩ። በኋላ መጋቢት 24 ቀን 1922 ዓመተ ምህረት ግርማዊት ንግስተ ነገስት ዘውዲቱ ከዚህ ዓለም በሞት ተለዩ። የንግስት ዘውዲቱ ህልፈት መንስኤ ተብሎ የሚገለጸው በአንድ በኩል ከሳምንት በፊት አሟቸው ስለነበር በዚያ ምክንያት እንዳረፉ፣ በሌላ በኩል ደግሞ ከአልጋ ወራሹ ጋር በተደረገ ጦርነት የባለቤታቸውን መገደል ሲሰሙ በድንጋጤ ህመማቸው አገርሽቶ እንደሞቱ ነው። ንግስተ ነገስታት ዘውዲቱ በአባታቸው ዙፋን ተቀምጠው ኢትዮጵያን ለ12 ዓመታት ከ6 ወር አስተዳድረው በ53 ዓመታቸው አርፈዋል። በደመቀ የቀብር ስነ ስርዓትም በአባታቸው መቃብርና ራሳቸው ባሰሩት በበዓታ መታሰቢያ ቤተክርስቲያን ቀብራቸው ተፈጽሟል።